ላይ ዝዋ ሻፒ ሳትሩዋል ቲቪ ና ሻፒታል ምን ዩቲዩብ አና ወነ ሻፒ ዛክ ሳም ቪዲዮ ለዳማ አክድርሳ ዳማው ዲስክራይብ ዳማስ ጃባ ፕሮግራም እንደምትቆይ ፕሮግራም ለዳባ አይደማ ኢረንስ HTML ደኩመ ድርሳ ዳማ ከመልሱ ዌብ ዲዛይን ብሎግ አደ ሳውራንሱ አወነ ሻፒ ናም ኮሚዶ ከሰኒ ምን አገባ ድርሳ ዳማው ዲስክራይብ ካ ኮምፒውተር ከረኩመ ታም ሰብስክራይብ እንደወነ ቻናል ናሙ ደሙን ኒ ዲባ ዳማ ሳም አክሰፕት አም ሳውራን ቪዲዮ ደሙን ገባ ሰላ ካ ኮመንታ ወነ አውራውን ነቺ ዲባ ዳማ ሳፖን ሳደርዋ ናፍ የሆነ ሰላም ነው።